በስማርት ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ኩባንያ ባለቤትነት በሱሉልታ ከተማ በ34000 ካሬ ሜትር ቦታ ላይ የሰፈረውና በ40 ሚሊዮን ብር በጀት የተቋቋመው አርኪ የተፈጥሮ ማዕድን ውሃ ፋብሪካ ህዳር 4 ቀን በይፋ ተመርቆ ተከፈተ። SBG Industry PLC አርኪ የሚል የተፈጥሮ ውሃ ሚያመርት ድርጅት ነው። አርኪ የተፈጥሮ ውሃ በሱሉልታ ከ በአልቲቲዩድ 2662 ላይ ያለ ያገኘነው ቦታ ላይ በሁለት ሺህ ካሬ ሜትር ላይ የተገነባ ፋብሪካ ነው። በምርቃት ስነ ስርዓቱ ላይ የተገኙት ዶክተር አለሙ ስሜ የንግድና ኢንዱስትሪ ሚኒስትር ደኤታ ከግብርናው ዘርፍ ልማት ባሻገር በኢንዱስትሪው ዘርፍ ባለሀብቶች በብዛት ተሳትፎ ማድረጋቸው ለ